ሞኝ በልቡ እግዚአብሔር ይለም ብሎ ያስባል እንዲህ ያሉ ሰዎች ሁሉ ባስተሳሰባቸው የተሳሳቱና በተግባራቸው የረከሱ ናቸው ከመካከላቸውም በጎ ነገርን የሚሰራ አንድ እንኳን የለም እግዚአብሔር ግን ፈጣሪውን የሚፈልግ አስተዋይና አዋቂ ሰው ይገኝ እንደሆነ በማለት ከሰማይ ሰው ልጆች ወደሚኖርባት ወደ ምድር ተመለከተ ሁሉም እርሱን ማምለካቸውን ትተው ባስተሳሰባቸው አንድ ሳይቀሩ ረክሰው አገኛቸው ከመካከላቸውም በጎ ነገርን የሚሰራ የለም አንድ እንኳን የለም ሰዎች እንጀራን እንደሚበሉ ሁሉ ወገኖችን የሚዘርፉና እግዚአብሔርን በአምልኮ የማይጠሩት ክፉ አድራጊዎች እስከዚህ ውቀት የሌላቸውና ፈጽመው የማያስተውሉ ናቸውን ነው እግዚአብሔር በጻድቃን ማህበር መካከል መገኘቱ ሲገለጽ ክፉ አድራጊዎች በታላቅ ፍርሃትና ድንጋጤ ይዋጣሉ የችግረኞች እቅድ እንዳይቃና ክፎች የሚያቀርቡትን ተቃውሞ እግዚአብሔር ለችግረኞች መከታ ሆኖ ይከላከላል የእስራኤልን ህዝብ የሚያድን ቤዛ ከጽዮን ይወጣል እግዚአብሔር ለህዝቡ ነጻነቱንና መብቱን መልሶ ሲያጎናጽፈው በዚያን ጊዜ ያዕቆብ ልጆች የሆኑት የእስራኤል ህዝብ እጅግ ደስ ይላቸዋል ሐሴትም ያደርጋሉ